ስድስት ወራትን በደፈነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደው ባለው ጦርነት ከባድ ጉዳቶችና የሰብአዊ መብት ጥሰቶች እየተፈጸሙ ነው ይባላል። የኢትዮጵያ ሰብአዊ መብቶች ኮሚሽን የትጥቅ ግጭት ሲል ጦርነቱን በገለጸበት የጥቅምቱ መግለጫም ግጭቱ በከባድ መሳሪያና በአየር ድብደባ የታገዘ ነው ብሏል። በዚህም እየተፈጸሙ ያሉ ያለፍርድ ግድያዎችን የመብት ጥሰቶችንና ሌሎችም ጉዳዮችንም በዝርዝር አቀርቦ ነበር። የአገር ውስጥና የውጭ መገናኛ ብዙሃን ግን በክልል ውስጥ ስላለው ሁኔታና በጦርነቱ ምክንያት በነዋሪዎች ላይ ስለደረሱ ጉዳቶች፣ የመብት ጥሰቶችና በደሎችን እንዲሁም አዳዲስ ክስተቶችን ለመዘገብ የሚያደርጉት ጥረት ፈተና ውስጥ መግባቱን ይገልጻሉ። ግጭቱ በክልል ውስጥ ከተባባሰበት ጊዜ አንስቶ አንዳንድ አካባቢዎች ሙሉ በሙሉ የበየነ መረብ ግንኙነት እንዲሁም የስልክ ግንኙነት በከፊል በመቋረጣቸው ትክክለኛ መረጃ ለማግኘት እንቅፋት ሆኗል። ግጭቶች ወይም ጥቃቶች ካጋጠሙ በኋላ እንዲሁም አስተዳደራዊ ቅሬታዎችን በተመለከተ የጸጥታ ችግር ባለባቸው የአገሪቱ አካባቢዎች የሚገኙ የአይን እማኞች ለደህንነታቸው በመስጋት መረጃ ከመስጠት እየተቆጠቡ ነው ብሏል ቢቢሲ። ፈቃደኛ የሆኑት ምንጮች ደግሞ ማንነታቸው እንዳይገለጽ ይጠይቃሉ የሚለው ቢቢሲ፣ በዚህም ሳቢያ የመብት ጥሰቶችና በደሎች በአግባቡ ሳይዘገቡ እንዲቀሩ ምክንያት እየሆነ ነው። ይህ ደግሞ የሚመለከታቸው አካላት አስፈላጊውን የማስተካከያ እርምጃ እንዳይወስዱና አጥፊዎች በድርጊታቸው እንዳይጠየቁ ይደረጋል ብሏል። ታዲያ ስድስት ወራትን በተሻገረው የክልሉ ውጊያ ዛሬም በተለያዩ አውደ ግንባሮች ውጊያዎች የቀጠሉ ሲሆን በክልሉ በሚገኙ ዩኒቨርሲቲዎች የተመደቡ ተማሪዎችም ወደ ክልሉ እንዳይንቀሳቀሱ ቀደም ብሎ ያሳሰቡት የፋኖ ታጣቂዎች ተማሪዎች ከመንገድ ላይ እየመለሰ መሆኑ ተሰምቷል። መነሻቸውን ከተለያዩ አካባቢዎች በርከት ያለ ቁጥር ያላቸው ናቸው የተባሉ ተማሪዎች ከመንገድ እንዲመለሱ መደረጋቸውን ለአዲስ ማለዳ ገልጸዋል። የፋኖ ታጣቂዎች በተቆጣጠሯቸው መስመሮች ላይ ተማሪዎች ወደ ዩኒቨርሲቲ እንዲያቀኑ አይፈልጉም ተብሏል ማለታቸውንም ተዘግቧል። የዜና ምንጩ ዘገባ እንዳመለከተው መንገድ ላይ ወከባ ተፈጽሞባቸዋል የተባሉ ተማሪዎች ወደ መቅደላ አምባ ዩኒቨርሲቲ በማቅናት ላይ የነበሩ ናቸው። በጉዞ ላይ ያሉ መንገድ ላይ በፋኖ ታጣቂዎች ጠንካራ ፍተሻ ተደርጎብናል የሚሉት ተማሪዎቹ በየመስመሩ ዘረፋ ተፈጽሞብናል ማለታቸውንም ሲሉም ክሳቸውን አሰምቷል። ጉዟችን ተስተጓጉሏል የሚል ክስ በፋኖ ታጣቂዎች አቀረቡ የተባሉ ተማሪዎች በመከላከያ ታጅበው ወደ ዩኒቨርሲቲ ማቅናታቸውም ተመላክቷል። ተማሪዎች በተለይም ከመካነ ሰላምና መርጦ ለማርያም አካባቢዎች ወደ ዩኒቨርሲቲ የመጡ ጥቂት ሲሆኑ በርከት ያለ ቁጥር ያላቸው ተማሪዎች ከመንገድ እንዲመለሱ መደረጋቸውንም ለማወቅ ተችሏል። ታጣቂዎቹ ተማሪዎች ወደ ተቋማት እንዳይገቡ ብለን ነበር፣ አንድ የዩኒቨርሲቲ ተማሪ ላይ ችግር ቢፈጠር የምትጎዱት እናንተ ናቸው፣ ለዚህ ነው የምንመልሳችሁ ሲሉ ለተማሪዎች መናገራቸውም ዘገባው አመላክቷል። የባህር ዳር ዩኒቨርሲቲ ተማሪዎቹ ሲመጡ ለደህንነታቸው ኃላፊነት መውሰድ ያለባቸው ራሳቸው ተማሪዎቹ እንደሆኑ በይፋ ገልጾ ነበር። ከሰሞኑ ባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ተኩስ ተከፍቶ እንደነበርም መረጃዎች ያመላክታሉ። በካምፓሱ ያለ ሁኔታ አስጊ በመሆኑም ተማሪዎችን በጊዜያዊ ምደባ ወደ ፖሊ ካምፓስ እንዲዛወሩ መደረጉም ታውቋል። ተማሪዎች ግቢውን ለቀው እንዲወጡ የሚያዝ ወረቀት መለጠፉ የተሰማ ሲሆን ወረቀቱን ዩኒቨርሲቲው አሊያም ሌላ አካል ይለጥፈው ማወቅ አልተቻለም። ምንም እንኳን የዜና ምንጩ ተማሪዎቹ እንዳያልፉ ክልከላና ወከባ ተፈጽሞባቸዋል ቢልም በክልሉ የሚገኙ ዩኒቨርሲቲዎች ተማሪዎቻቸውን መቀበላቸውን ግን እየገለጹ ነው። ከሰሞኑ ወሎና መቅደል አምባ ዩኒቨርሲቲዎች በሺዎች የሚቆጠሩ ተማሪዎችን መቀበላቸውንም እየገለጹ ነው። በእንዲህ ያለ ሁኔታ እየቀጠለ ባለው የአማራ ክልሉ ጦርነት ነገሩ ወዴት ወዴት እያመራ ነው አስብሏል። የክልሉ ህዝብም በከባድ ሲቃ ውስጥ እያለፈ ይገኛል። መንገዶች ሁሉ ዝግ በመደረጋቸው እንዲሁም ደግሞ የኢንተርኔትና የስልክ አገልግሎት ለማግኘት አዳጋች በመሆኑም በክልሉ እየተፈጸሙ ስላሉ የመብት ጥሰቶች ለማወቅ አልተቻለም። ሐምሌ 2015 ዓ.ም የተቀሰቀሰው የአማራ ክልሉ ጦርነት በጽንሰ ሐሳብ ደረጃ የመገናኛ ብዙሃንን ቀልብ መሳብ ነበረበት የሚሉት ባለሙያዎች ግጭት ለመገናኛ ብዙሃኑ ትልቅ ገበያ ከመሆኑ ባለፈ ለግጭቶች መፍትሄ ለማፈላለግና የሰላም አማራጮችን ለማመላከትም አበርክቶ አላቸው ይላሉ። ባለፉት ወራት ተባብሶ በአማራ ክልል ወደ ይፋዊ ወታደራዊ ግጭት የተሸጋገረው የጸጥታ መደፍረስን በተመለከተም ጋዜጠኞች መረጃ ለማግኘት ከባድ ፈተና ገጥሞናል እያሉ ነው። በክልሉ ያለው ሁኔታ በተመለከተ ጋዜጠኞች መረጃ ለማግኘት ወደ ቦታው ሄዶ ለመዘገብ የሚያደርጉት ጥረት ከተፈጠረው ስጋት አንጻር ፈታኝ ሲሆን፣ በመንግስት በኩልም መደበኛ መረጃ የማይሰጥ ከመሆኑ ባሻገር ጦርነቱን በተመለከተ የሚያጋጥሙ ክስተቶች ላይ ማረጋገጫ ለመስጠትም ሆነ ለማስተባበል ፈጽሞ ፈቃደኝነት የለም ይላል የቢቢሲ ሀተታ። ለደህንነቱ ሲባል ስሙ የተቀየረ አንድ በግል መገናኛ ብዙሃን የሚሰራ ጋዜጠኛ በአማራ ክልል ያለው ጦርነት ተገቢውን የመገናኛ ብዙሃን ሽፋን አላገኘም ሲል ተደምጧል። ወደ ስፍራው ለመሄድ ያለ ፈተና ነዋሪዎች በስጋት ምክንያት ያጋጠማቸውንና ያዩትን ከመናገር መቆጠብና የመንግስት ኃላፊዎች በእነሱ በኩል ያለውን መረጃ ለማጋራት ፈቃደኛ አለመሆን አስተማማኝና ወቅታዊ መረጃን ለማቅረብ እንቅፋት ሆኗል ብሏል። መረጃውን ከሰጡም በኋላ ይደነግጡና አንዳንዶች መልሰው
ተጠግተው ይጠይቁናል። ማናችሁ እናንተ የምረ ጋዜጠኞች ናችሁ ወይ ከየት ነው የመጣችሁት የሚለውን ይጠይቁናል። ያውቁ እንኳን የማያናገሩን ብዙ ናቸው አስደውሉልን የሚሉ ጋዜጠኞች ነን ስንል ደንግጠው ስልክ የሚዘጉ ብዙ አሉ በማለት በክልሉ ያለውን ግጭት ይፋ ለማውጣት ውጣውረዱ ብዙ መሆኑን ለቢቢሲ ገልጿል። ቢቢሲ በሰራው በዚህ ዘገባ የአማራ ክልል ነዋሪዎች ለመገናኛ ብዙሃን መረጃ ለመስጠት ፈቃደኛ የማይሆኑበት ምክንያት ለማወቅም ፈቃደኛ ያልሆኑ በርካታ ነዋሪዎች ገጥመውኛል ብሏል። ሆኖም ፈቃደኛ የሆኑ 4 ነዋሪዎች ለመገናኛ ብዙሃን መረጃ ለመስጠት ከመንግስት በኩል ችግር ሊደርስብን ይችላል የሚል ስጋት እንዳለባቸው ገልጿል። በአማራ ክልል የደቡብ ወሎ ነዋሪ የሆነ አንድ ወጣት ስለምንም ነገር ለጋዜጠኞች ከመናገርም ሆነ በማህበራዊ ሚዲያ ላይ ከማስፈር መቆጠቡን ይገልጻል። ሊከተል የሚችለውን ጦስ በመፍራት አለመናገርን እንደሚመርጥ የሚናገረው ወጣቱ ስጋት የተገቢ ነው ይላል። ባለኝ ስጋት ምክንያት ብዙ ነገሮችን በውስጥ ያምቄ ይዣለሁ። ጉዳቶችን፣ የሚፈጸሙ ጥቃቶችን እና የማያቸውን ነገሮች ለመናገር አልቻልኩም። ስጋቴ ደግሞ ተገቢ ነው፣ ምክንያቱም መናገሬ ራሴን፣ ቤተሰቤን እና ስራዬን ዋጋ የሚያስከፍለኝ ከሆነ ዝምታ ተመራጭ ነው በማለት ወጣቱ ተናግሯል። ሌላው ግለሰብም ስልካችን ክትትል ይደረግበታል፣ ስልካችን ተጠልፏል የሚል ስጋት በብዙዎች ዘንድ ስላለ እሳቸውን በማንኛውም አይነት መንገድ ለመገናኛ ብዙሃን መረጃን ከመስጠት መቆጠባቸውን ገልጸዋል። ይህን የደህንነት ስጋት እለት ከእለት እንደሚኖሩት የሚናገሩት በላሊበላ መንግስታዊ ባልሆነ ድርጅት የሚሰሩ ነዋሪም የመንግስት የጸጥታ ኃይሎች በአይነ ቁራኛ ይከታተሉናል ይላሉ። ለዚህም የስልክ ልውጦችን ከመበርበር ጀምሮ ጠለፋም ይካሄዳል ብለው እንደሚያምኑ ገልጸዋል። በኢትዮጵያ የመረጃ ነጻነትና መረጃ የማግኘት መብት በወረቀትና በተግባር ለየቅል እንደሆነ መረጃዎች ያሳያሉ። መረጃ ለመስጠት የተቋቋሙ የመንግስት ተቋማትም ግዴታቸውንና ኃላፊነታቸውን ዘንግተዋል በሚል ይወቀሳሉ። የመገናኛ ብዙሃንና የተግባቦት ባለሙያው ዶክተር አየለ አዲስ በጥቅሉ የመረጃ ንፉግነት ባህል አለ የሚሉ ሲሆን ከመንግስት መዋቅር ጀምሮ እስከ ማህበረሰቡ ድረስ መንግስትን በመፍራት የመረጃ አቀባ ይደረጋል ይላሉ። ይህም ወቅታዊ ትክክለኛና ሚዛናዊ መረጃ እንዳይሰራጭ ያደርጋል ሲሉ ሐሰተኛ የተበከሉና የተዛቡ መረጃዎች ስርጭት ከፍተኛ እንዲሆኑ በማድረግ ተጽዕኖን ይገልጻሉ። መረጃ የዲሞክራሲ ስርዓት አመላካች ነው የሚሉት ዶክተር አየለ መረጃ መከልከል የሌለበት ሀብት ነው በማለት በአማራ ክልል እየተካሄደው ባለው ጦርነት ከባድ የመረጃን አፈና እየተፈጸመ ነው ብሎ እንደሚያምኑ ገልጸዋል። ለጥቀውም አፈናው የአገሪቱ የህጎች ሁሉ የበላይ ከሆነው ህገ መንግስት ጀምሮ ዓለም አቀፍ የሰብአዊ መብት ድንጋጌን እንዲሁም የመገናኛ ብዙሀን የነጻነትና መረጃ የማግኘት መብት አዋጅን የጣሰ ነው ሲሉ ለቢቢሲ ገልጸዋል። ባለፈው ዓመት ሚያዝያ ወር ላይ በአማራ ክልል የተፈጠረው ውጥረት ተባብሶ ከሐምሌ ወር መገባደጃ አንስቶ በክልሉ የተለያዩ ክልሎች ውስጥ በፋኖ ቡድንና በመንግስት የጸጥታ ኃይሎች መካከል ለወራት የዘለቀ ወታደራዊ ግጭት እየተካሄደ ይገኛል። ኢሰመኮ ጥቅምት ወር ማብቂያ አካባቢ በክልል ውስጥ እየተካሄደ ስላለው ግጭት ያስከተለውን ጉዳት በተመለከተ ባወጣው ዘለግ ያለ ሪፖርቱ የንጹሃን ግድያ፣ አስገድዶ መድፈርና መፈናቀልን የመሰሉ የመብት ጥሰቶች እየደረሱ ናቸው ብሏል። በክልል ውስጥ በበርካታ አካባቢዎች ባሉ አለመረጋጋት ምክንያት ትራንስፖርት፣ ስልክና ኢንተርኔትን የመሳሰሉ አገልግሎቶች በከፊል ወይም ሙሉ በሙሉ የተቋረጡ ሲሆን ዋና ዋና ከተሞችን ከተለያዩ አካባቢዎች ጋር የሚያገናኙ መንገዶችም መስተጓጉል ገጥሟቸዋል። ለቀውሱ መቀስቀስ መንግስት የክልል ልዩ ኃይል በማፍረስ መልሶ ለማዋቀርና ታጣቂዎችን ትጥቅ ለማስፈታት መፈለጉ ሰበብ ይሁን እንጂ በታጣቂዎቹ በኩል ግን ከዚህም ሰፋ ያሉ ምክንያቶች ይቀርባሉ። መንግስት ዓላማ የሌለው ጽንፈኛና ዘራፊ ቡድን ነው የሚለው ታጣቂው ፋኖ በህዝቡ ላይ የሚፈጸሙ በደሎችን በመቃወም ጠመንጃ ማንሳቱን በመግለጽ ራሱን የመብትና የነጻነት ታጋይ አድርጎ ይመለከታል።